ሰላም እንዴት ናችሁ? ሰላም ናችሁ? ውድ ቻናል ቤተሰቦች እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ የምንሰራው ጎመን በአይቤ አሰራር ነው። ዛሬ ብቅ ብያለሁ ከስንት ጊዜ በኋላ። እንደምናችሁ? ደህና ናችሁ? አሁን ጎመኔን ይኸው እንደምታዩት ቀቅያለሁ። ከቀቀልኩ በኋላ በደንብ ጭምቅ አደርግና ጨምቄ በመፍጫ እፈጫለሁ። አሳያችኋለሁ። በደንብ ግን ውሃውን በደንብ ማድረግ አለብን። እዚህ ጋር ደግሞ ለሁለት አይነት አንዱን በጎመን አንዱን ደግሞ በሚጥሚጣ ነው የምሰራው። እንግዲህ ይሄ ነው። አሁን ጎመኔን በደንብ ከጨመቅኩ በኋላ በእንደዚህ አይነት መልክ በደንብ አርጌ ፈጨዋለሁ። እንደዚህ አርጌ በደንብ ከፈጨሁት በኋላ ያው በደንብ አይፈጭም፣ በእጄ ድጋሜ በደንብ አድርጌ እከትፈዋለሁ። አሁን እዚህ ጋር ሚጥሚጣ ሶሪ ቂቤውን አደርጋለሁ። ከዛ ጎመኑን አደርጋለሁ። ጎመኔን ካረኩኝ በኋላ አቀላቅልና አይቤን እንጨምራለሁ። ያው እኔ የምሰራው በጣም ብዙ ነው፣ የኦርደር ስለተደረገ ቆንጆ ጎመን በአይቤ ነው የምሰራው። በዚህ ጋር እያየን አይቤውን እየጨመርን በደንብ አድርገን እናሸዋለን። በደንብ አድርገን መታሸት አለበት። ያው ከቻናሌ ለረጅም ጊዜ ጠፍቻለሁ፣ ብዙ ጊዜ ስላልተመቸኝ እስቲ ዛሬ ደግሞ በዚህ ብቅ ልበል ብዬ ነው። አሁንም እንደዛ እያደረግን እየጨመርን በደንብ እናዋህደዋለን የሚበቃንን ያህል። ያው እንደ ሰዎቻችን መጠን ያው እያገለባበትኩኝ በደንብ አሸዋለሁ። ትንሽ ያደክማል። በደንብ ካሸ በኋላ አሁንም ቂቤ እየጨመርኩኝ በስነ ስርዓት የሚበቃኝ ያረኩኝ ቅመሞቹንም ጨምራለሁ። ትንሽዬ ኮሰረት ጨምሬያለሁ። ትንሽዬ ደግሞ አብሽ ጨምሬያለሁ። እዚህ ጋር ደግሞ ሚጥሚጣውን እና ቂቤውን አንድ ላይ አደርጋለሁ። ያው በደንብ አድርጌ እዚህ ጋር እንትን እለዋለሁ። ሚጥሚጣውን ከቂቤ ቀላቅለዋለሁ። እንደዚህ ከቀላቀልኩት በኋላ ሌላውን አይብ አድርጌ የሁለት አይነት አድርጌ ነው የምሰራው። ሁሉንም አንዴ ነው የምጨምረው። አንድ ላይ ጨምሬ በደንብ አድርጌ አሸዋለሁ። ያው እንደዚህ አድርገን በስነ ስርዓት እናዘጋጃለን። በትእዛዝም ለትእዛዝም ለቤታችንም ለሁሉ ነገር እና አድርገን በእንደዚህ አይነት መልክ ብንሰራ በጣም ቆንጆ ነው እላለሁ። ያው እንደዚህ አድርገን በስነ ስርዓት በደንብ አድርገን እናሸዋለን። ያው ገልበጥ እያደረግን የውስጡን ወደ ላይ ወደ ውስጥ እያደረግኩኝ በስነ ስርዓት በደንብ አድርጌ እንደዚህ አድርጌ አሸዋለሁ።
በደንብ አድርገን ያው እንደሚበቃና ያህል ነው እንግዲህ ብያቸዋለሁ። እኔ ትእዛዝ ታዝዤ ነው በብዙ የምሰራው። ይህንን ይመስላል። እንደዚህ ካደረግን በኋላ አሁን በሌላኛ ቃር ጌቄ ቢሆንም እየጨመርኩኝ የሚያንስ መስሎ ከታየን ያው ቅቤ ጣል እያደረግን እናሸዋለን። ያው አሁን እንደዚህ አድርጌ በደንብ አዘጋጅቼዋለሁ። ሁለቱንም በአንድ በኩል አድርጌ አንዱ በኩል በሚጥሚጣ የሰራሁትን አንድ በኩል በአይብ የሰራሁትን በእንደዚህ አይነት መልክ አድርጌ እኔ ሰርቼዋለሁ። አሁን በእንደዚህ አይነት ቅርጽ እናወጣና ቆንጆ አድርገን እናዘጋጀዋለን። ለቻናሌ አዲስ የሆናችሁ ሰብስክራይብ አድርጉ፣ ደውሏንም ተጫኑ። እንዲሁም ደግሞ ቻናሌን ለምትመለከቱ ሼር፣ ላይክ፣ ሰብስክራይብ አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። አመሰግናለሁ። ባይ